መኮንን? አዎ ራሱ ራሱ አራተው ሙት መኮንን ተመስሎ ماشي ነው ውይ ኦልሞስት 30 ምናምን አመት በፊት 36 አመት ቆይ እንደው ሳን ወሻሻው መኩየ ስንት አመት ነው እኔ አልነገርም ብነገርኩ አልቆይም ስታውን አልቆይም የተናገሩ በሙሉ ሄደዋል አዎ አትናገርም አልናገርም እንዳውሩ አልነበረም ዘመንም ሲቆጠር የዛ ጊዜ እንዳውሩ አይደለም እንዴት ነበር አሁን 30 ትገባለህ ከዛ በሚቀጥለው አመት 30 እንደርለም ተሆነ 31 1 እሺ አዎ በሚቀጥለው አመት 32 2 በሚቀጥለው 33 እያለ 39 ላይ ሲደርስ ምን ይሆናል ማለት ነው 31 ትገባለህ ስለ ልጅና ስለ ባለቤትህ ባለቤትህ ኮሜዲያን መሆንን ታቅ ነበር ስታገባ አታቅም አረ ኮስተራ ነኝ ነው አታቅም የት ተዋወቃችሁ ያከቡ ያገቧትም በሱ ነው እኮ በምን ባለማወቋል አየ መለየት አልችልማ ሙያዬን ትውደደውኝ እኔን ትውደደኝ አለየም ነበር እሺ ባለማወቋል ያገቧት የት ተገናኛችሁ አንድ መዝናኛ ቦታ ላይ መዝናኛ ቦታ ላይ አዎ እንደ ተቆጣፋት ምን አልክ ያው ትንሽ ፊቴም አይመችም እኮ ሰሰራበት እንጂ ስለወርበት አይመችም ወስተራልኩ እሺ እና ተቆጣው ገፍታይ ተቆጣው ወዛ ሳቀች ስቆጣ ከሳክ ነገር አለ ማለት ነገር አይገርምም እንደ ስትቆጣ ትቆጣለህ ወይ እንዴት ትስቃለ እንዴት ትስቃለ አዎ በቃ በዚህ ነው ተገባባሩ ሁለት ልጅ አፈራችሁ አዎ ያው ሰላም ነው በሰላም ነው እኛ ስራ ባንተ ፊዝ ሌላ ሰው ነው የሚያዝበት ነው ይሄኛው ወርፋ መጣሽ ነኝ እዚህኛው ላይ ወደ ተውኔቱ ላይ አዎ ወርፋ መጣሽ ነኝ አዎ ቆይ ወርፋ አምጥቶ እንደዚህ ሆን ካስፓልት ቢያመጣ እንዴት ነው እንግዲህ እሱ ደግሞ ሌላ ይሆን ነበር ማለት ነው የተማርኩትም ተግባርን ነው ኤሌክትሪክ ነው የተማርኩት እናቃቸዋለሁ ነገሮቹን አዎ ስለዚህ ማንኛውም ነገር ሲበላሽ ኤሌክትሪክ ነገር ነክ ከሆነ መኮንን ላከለ ሰራችሁ እኔ ሰራው ምንም ጥርጥር የለውም ዋው 3 አመት መብራት ኃይል ሰርቻለሁ ከዛ በተጀመረ ደግሞ እና ብዙ ምንትን አይደለም ብዙ አዲስ አይደለም ለመብራት አዎ መሰራቸው ነገሮች አሁን ለምሳሌ እነ ማጭድ ተርታል አዎ አለ ዲዛይንም ታረጋው ያው ሲፈቅድልህ ከዚህ ትንሽ ወጣ አስተል የምትወካከረው እነ ወተር ፓምፕ ነገር እነዚህ ነገሮች ዲዛይን አድርገው ውጭ አድርቀዋቸው አሉ ተቀምጣሉ በቤት ውስጥ አዎ ምን ታረጋለህ ቆይ አሁን በአዋጅ ፊልም መተወን ቢከለከል መኮንን ላከ በምን ሊተዳደር ይችላል እንደው አነሰብ ይባል መጣ ደሰራለሁ ለትንሽዋ ገመር ታስራለች እሱ ከኋላ ይገርፋል ይላል እኔ ዞራለሁ አዎ ካልዞር ፍጥዋል አለክሳ ከሚጮህ ደግሞ ታጫውታቸዋል ስለዚህ አሁን ውጭም እኮ ተውኔት ነው ቤትም ውስጥ ተውኔት ነው አዎ ሁለቱም ጋር ድራማ ካስተኛው በኋላ ነው ወደ ራሴ እንትንም ገባው ደክሞኛል ዞር በሉልኝ አይሰሙም አንተን ማግኘታቸው ነው አንተን ናፍቆ መጠበቃቸው ነው ያን ደግሞ ሳታሟላላቸው ለኔም አይመቸኝም ስለዚህ አጫውቻቸው ምን ብያቸው ተረቱን አንብቤ ያው የሚሰማል ወዲያው ይተኛሉ ብዙ እንኳን ከዛ በኋላ ነው ወደዚህኛው ወደ ራሴ ጉዳይ መጣው በልጅነቴ መሆን የምፈልገውና ካደኩ በኋላ የሆንኩት ተለያይቶ ሁሌ ይቆጨኛል ምን መሆን ነበር የምትፈልገው እኔ ጥሩ ኳስ ተጫዋች ነበርኩ አንተ አዎ ተመልካች ተጫዋች አረ ተጫዋች ከመር ነው ማርያም እና እንዴት አባቴ ነው እንግዲህ ከለከለ እንጂ ምድር ጦር ቢውሉ ገብቼ ነበር አረ ተው አዎ ምቆጭ ማሰረጃም እኮ ስቱዲዮ አለ መሰለኝ ማሳየት ይችላል የቀርቡን እንኳን ማን ነው ባህር ዳር ዩኒቨርሲቲ አሸንፈን የመጣንበት ጊዜ ተጫውቻ አለ እንግዲህ ያለኝና ሳይቻል ቆይ የሚቆጭ ታዲያ ምንድን ነው የምን ማሊያ መልበስ የምድር ጦር አለበስ በስማ እሱን አንድ ቀን በለብስ አይቆጭኝ እውነት ማርያም አሁን አሜሪካ ስትል ግን ሰሞኑ ከኢትዮጵያ ጋር አልተግባባንም አዎ አልተግባባንም እኛም አለንበት እንጂ አልተግባባንም እኔም አልተግባባም አንግባባም ደሞ እሺ የካኒዮዲያ ማለት ጥሩ አይደለም አሁን ካኒዮዲያ ነው ያለችው እንግዲህ ያው ቪየትናም ላይ ታሪክ ተሰርቶ በሶማሌ ተቀይሯል አዎ አሁን ደሞ እንግዲህ
ታሪክ መስራቱ የኛ ድል ይሆናል። እነሱም ያው እየጻፉ ነው። ስክሪፕቱም ተጽፏል። እዛ ሆሊውድ ሆሊውድ ላይ ጽፈውታል። እንደውም ቶም ክሩዝ በቀደም ደውሎልኝ ነበር ለኔ እንዴት ነው እየሰራ ነው ነው ምን አስባህል አለ። እንግዲህ ያው ብየዋለሁ። አዎ ከዚህ በኋላ አሁን ሆሊውድ ራሱ አረፍ ይላል። ሁሌ ቪየትናም እና ሶማሊያ ከመሆን ነበር ይሰለቻል። አሁን ደሞ አሁን ደሞ እዚህ እንትና አንሳው እንመለሳለን። አሪፍ ጀቶችም አሉ። እኔም አብረር ያለው አብራ ተመድሽ መግባቴ ነው። ቶም ክሩዝ ብቻ ነው የደወለው ወይስ ሌሎችም? አንተንም ደውሉልኝ ለይ ማነሽሙ የጥቁር የውሊስሚዝ አው እሱም ደውሏል። እሱ እንኳን በእኛው ገን ሆኖ ነው የሚሰራው። መልኩም ጥቁር ነኝ። መልኩም ኢትዮጵያ ነች ሀገሯ። በአሸናፊነት ነው የምትታወቁት። ስለዚህ መኮንን ለቶም ክሩዝ ንገርልኝ፣ እኔ በእናንተ ንገርላለሁ። ዊልስሚዝ ከኢትዮጵያ ወገን ሆኖ ነው፣ ቶም ክሩዝ ደግሞ ከአሜሪካን ወገን ሆኖ ነው። እነሱ ፊልሙ ቀጣይ ነው እንትና ፊልም ማነው እና የሚባለውን ሆኖ ነው የሚሰራው። ካስቲንጉ አልቋል? በቃ አልቋል። እንዴት አልቋል? አሁን እኮ ተጀምሮ ያችን ማን ይዘጋል ነው የሚጠብቁት እነሱ እንጂ ስክሪፕቱን ተጽፈዋል። ዳይሬክተሩንም ማውቀዋለሁ። ይሄ ነው የቀራቸው። ምንም የቀረ ነገር የለም። እንደምናሸንፍ ግን አውቀዋል እኮ። አዎ አውቀዋል። ያቀ ነው ያለውበት ታሪክ አለበት። ኮረስ ነው።